አሁን ያለው የህዝቦቻችን በደል ችግር ይመለከተናል። ያንዳንዱ የሚያረጋውን ዲስኩርን ሰማው ለነከታተል ይገባል። ጥግቁመን ግን የሚመጣውን በደል ሁሉ ለንሰማን ይችላል። በተለይ ደግሞ የአማራ መስተዳድር አዲስ አበባ መሆኑ የሚጠቅመው ነገር ምጣቆት የአማራ ህዝብ በርካታ በሌሎች ኢትዮጵያውያን ሻካባብ ይኖራል። ስለዚህ ሐረሩን ለመከታተል አዲስ አበባ ይቀርባል ከባህር ዳር፣ የደቡብ ለመከታተል አዲስ አበባ ይቀርባል ከባህር ዳር፣ ኦሮሚያ ውስጥ ያለውን ለመከታተል አዲስ አበባ ይቀርባል ከባህር ዳር። ይሄንዱ መፍቴ ነው፣ በቅርብ ሆነ መከታተል የምትችልበትን መንገድ መፍጠር ነው። ስለዚህ ያ ሀገርም የራስም ሀገር ነው፣ የማንም የሰው አይደለም። የማንም የሶማሊያ አይደለ፣ የጅቡቲ አይደለ፣ የኬንያ አይደለ፣ የሱዳን አይደለ፣ የኢትዮጵያ ነው። የኢትዮጵያ ሴንተርስ ከሆነ ድረስ በሚያመች መንገድ ሴንተር አድርገ መስራት የምትችልበት መንገድ ለሁላችን ክፍት ነው ያስባለሁ። ስለዚህ ያንን ነው ያንዳንዱ ሰዎች አሁን የሚሰማቸው ይሄ ኩኛ ነው፣ ህገ መንግስቱ ባይፈቅድም እኛ መርጠን ተቀብለዋል እንዳለው ታየ ደንድ አይደለም እኮ ነገሩ። ስለዚህ እንደሱ እንዳይሆን ሰደም አሳደድ ሊፈጠር ስለማይችል ይመለከተናል። የዚህን ህዝብ በደል መከራ ለማስቆም አስፈላጊ መስዋዕትነት ሁሉ መክፈል ነው። የአማራ መሪዎች እስከዚህ ድረስ መጥተው ይሄን ሊያረጉ ይገባል ነው። አዲስ አበባ ድረስ ኦፊሳቸውን ከፍተው በትክክል ሊጋፈጡ የሚችሉበትን መንገድ መፍጠር አለባቸው ያምናለሁ። ይሄንን አሬፓ እንዲሰማኝ ነው የምጠይቀው። ሌሎቻችን ምን አይነት ፊሊንግ አለን የሚለውንም ልንነጋገርበት ይገባል። እሱስ መፍትሄ ይሆናል ወይ የምትሉትም እንዳንድ ሪኳየርመንት እንውሰደው፣ እንዳንድ ፋክተር። ከዛ ውጭ መፍትሄ ይሆናል ብዬ አይደለም፣ ነገር ግን ያ መሆኑ ደግሞ የተሻለ የሆነ ነገሮችን እየፈጠርን እንሄዳለን ብዬ አስባለሁ። ምክንያቱም ቀረብ እያልክም ትሄዳለህ፣ ለአካባቢው ለፖለቲካው እዚህ ያለውን ሁኔታም ትከታተላለህ፣ አብረህ ትሳተፋለህ። መከታተል ብቻ አይደለም ይመለከታል፣ የሚደረገውን እንቅስቃሴ አብረህ ተሳታፊ ትሆናለህ ብዬ አስባለሁ። ያ ራሱ ቀላል ነገር ስላልሆነ ማለት ነው። ስለዚህ በተጽዕኖ ላይ ተጽዕኖ እየጨመርክ ልትሄድ አይገባም ነው። ተጽዕኖውን የምታቀልበትን መንገድ ነው መፍጠር ያለብን። ስለዚህ በሀገሪቱ ፖለቲካ ውስጥ ጉልህ ሚና ለመጫወት እኩል ተሳታፊ መሆን አለብህ፣ የፖለቲካው ተጫዋች መሆን አለብህ። ራስን አግለህ በመልእክት የሚነገር በደብዳቤ የሚደርስ ሊሆን አይገባም። ተሳታፊ ስትሆን ነው የሀገሪቱ ፖለቲካ ንቁ ተሳታፊ ስትሆን በእያንዳንዱ ሴክሽን ያለውን ችግር ሳይደርስም ትሰማዋለህ፣ ሲወያዩም ሲነጋገሩም ትሰማለህ፣ ለሶሉሽንም ትሄዳለህ። ያኔም ጥሩ የሆነ ጨዋታ ይኖራል ብዬ አስባለሁ። ያንን ከማድረግ አንጻር ፖለቲከኞቹ እንዲሰባሰቡ አቅም እንዲኖራቸው፣ ክልሉን የሚያስተዳድሩት ሰዎች ሌሎች ተቃዋሚዎችንም አብረው ቀላቅለው ጉልበት ፈጥረው ጠንካራ የሆነ ነገር ይኖረናል። እንዲያውም ክልሉን ከበር የሚያደርጉ የፌዴራል መንግስቱ ላይ ትልቅ ተሳትፎ ሊያደርጉ የሚችሉ ጠንካራ ሰዎችን ማግኘት ስለሚቻል ይሄንም እንደ አንድ ሶሉሽን ደግሞ መጠቀም ይኖርብናል፣ እንደ አንድ ግብዓት ብዬ አስባለሁ። ይሄ ለማለት ነው። እስኪ ከእናንተ ልስማና ሁላችሁም የሚመስላችሁን ነገር እንድታካፍሉኝ፣ ምን ብናደርግ ነው የሚለውን እኔ በትንሹም ነገር የአዴፓ ሄድ ኦፊስ ከአዲስ አበባ ይምጣ በሚለው ተነስቼ እንደ አንድ እንትን ያስቀመጥኳቸው ነገሮች አሉ። ስለዚህ መፍትሄ አካባቢውን እንኳን ለመከታተል 500 ኪሎ ሜትር ቀላል አይደለም። 500 ኪሎ ሜትር መቀነስና እሱ ብቻ ሳይሆን ደግሞ የፖለቲካን ድምታው ራሱ የአዲስ አበባ የፖለቲካን ድምታ ዝም ብለህ ገለል ልምትልበት ነገር አይደለም። ይመለከተኛል፣ እኔም ባለድርሻ ነኝ ብለህ ራስን ከዛ ቦታ ላይ ማስቀመጥ የፖለቲካውን እንትን አንድ አንኳር ነው ብዬ አስባለሁ። ከዛ አንጻር ጀምሮ ነው ሁሉ ነገር ማየት የሚቻል። አሁን እኮ ሪያክት እያደረገ ያለው ከፖለቲካው ከዚህ ከሚንቀሳቀስበት ኤሪያ ላይ አድማጭም ሰሚም ሳይኖርህ ይበተንና አንተ እዛ ጠገ ቁጭ ብለህ ሌሎች ብዙ ስራ ከሰሩ በኋላ ነው ሊደርስ የሚችል ኢንፎርሜሽኑ፣ ወይም ብዙ ችግር ከተፈጠረ በኋላ ነው። ስለዚህ ያ አንዱ የፖለቲካ ንቃትና ተሳትፎ ያለመኖር የሚያሳይ ያ ነው። በብዙ ነገር በደህንነቱ ጠንካራ መሆን አለብህ። በሚኒተሪው ያለ ተሳትፎ ጠንካራ መሆን አለበት። የፖለቲካ ውስጥ ያሉ ሰዎች ምን ያህል ኤፌክቲቭ ናቸው ለዚህ ስራ የሚለው ነገር መታየት አለበት። የሀገሪቱን ችግሮች ይፈታሉ የተሰለፉት ሰዎች የሚለው ነገር መታየት አለበት። የፌዴራል መንግስቱ እንቅስቃሴስ ሁላችንም ያለን ተሳትፎና እንደ አቅማችን እንደ ብዛታችን ምን ያህል ነው እዛ ጋር ያለን ተሳትፎ ሚና የሚለው ነገር መታየት አለበት። ይሄ ሁሉ ባለመፈተሹ ነው የዚህ ማህበረሰብ ችግር የበዛው። በቃ አብዛኛው ኢግኖራንስ መጣ።
ሌሎችም አይሰሙም ተጽኖ መፍጠራት ተቻለ ስለዚህ በተለያየ መልኩ ነገሮችን ስላመነመኑት ይሄ ማህበረሰብ ለችግሮች ተጋልጧል ስለዚህ ይሄንን ፖይንት ልናየው ይገባል ነው ማህበረሰቡ በእያንዳንዱ ኤንጂዎች የሚሰሩትን ስራ እኮ ብናይ ኤንጂዎችን እኮ አንዳንድ ክልሎች ድራይቭ ያደርጓቸዋል ኦኬ ኤንጂዎች ላይሰንስ የሚሰጣቸው ፌደራል መንግስት ነው ነገር ግን የሚሰሩት በየክልሉ ነውና የክልሉ ሰዎች ኤንጂዎችን ድራይቭ ያደርጓቸው ኤንጂዎ ስም ያላቸው ሰዎች የፖለቲካ እንድምታ አላቸው በውስጣቸው አትሊስት እነሱን እንኳን ኮንትሮል ልታረግ እነሱን እንኳን ልትከታተል የሚሰሩትን ልታዳምጥ የምትችልበት ኢንቫይሮንመንት የለውም ያ ክልል እሱ ክልል ብቻ የሚመጡትን ብቻ ነው የሚያቀው በኢትዮጵያ ውስጥ የተሰለፉትን ነገር ሊያቀ አይችልም ኢትዮጵያ ውስጥ ያለው የፖለቲካ አሰላለፍ ራሱ እንዴው መናም ነው የሚሆነው እኮ አሁን አብዛኛው ስቴት እዛ ቁጭ ብለው ጥግ ቁጭ ብለው ሀረርና ድሬዳዋ የሚደረገውን እንቅስቃሴ ሊከታተሉት ሁሉ አይችሉም ስለዚህ ምንድነው ያለበት ሴንተር የሆነውን ቦታ ላይ ሴንተር በሆነው ቦታ ላይ ራስ ልታገል አይገባም ብቁ ተሳትፎ ሊኖር ይገባል እዛ ላይ ሴንተሩ ላይ ትልቅ ሚና ሊኖር ይገባል ያን ማድረግ ሲችል የትኛውንም አይነት መልኩ እሱን ግባት ያገኛል እሱም አቅርቦቱን በዛው ልክ ያዘጋጃል ነው ስለዚህ ደንነቱ ጠንካራ ይሆናል ኢንፎርሜሽን ያመልጣው በአገሪቱ ውስጥ የሚደረገው ነገር በመከላከያ ያለው ተሳትፎ ያቃል በፌደራሉ መንግስት በሚኒስትሮች በመሆኑ ያለው ተሳትፎ ያቃል ጠንካራ ሰዎችን ሪፕሌስ ያደርገ ይቀጥላል ስለዚህ ምን ይሆናል በፌደራል መንግስቱ ጉልህ ሚና ተጫዋች ይሆናል ተሰሚነት ይኖረዋል እንደ ትልቅነቱ ትልቅ አስተዋጽኦ ሊያደርግ ይችላል አሁን ግን ተገሎ ጥግ ይዞ ምንም ነገር በማይሰማበት ደረጃ በግራም በቀኝም ታፍኖ የሚቆረቆምበት መንገድ ላይ ነው ያለውና ስለዚህ ፖለቲከኞቻችን በዚህ ደረጃ እንዲነቁ በዚህ ደረጃ እንዲሰለፉ ማህበረሰቡን በሚመጥን መልኩ እንዲሰለፉ ማድረግ ግዴታችን ነው ይሄ ግዴታችን ነው የዜግነት ግዴታ ነው ሁላችንም እንድንተባበር ነው በለቅሶ ብቻ የምንሄድበት ነገር አይደለም ሊሆን ይችላል ወይም ደግሞ እየለመን ሰው መብታችን እንዲሰጠን አይደለም መለመን ያለብን በገዛ ሀገራችን ማንንም ሰው ቆርሶ ሊሰጠን አይገባም መብታችን ነው ያንን ማረግ ስንችል ነው ሁላችንም ንቁ ተሳትፎ ስንሆን ተጽኖ ፈጣሪዎች መሆን እንችላለን ሰውን ለመበደል ሰውን ለመጉዳት አይደለም በአገሪቱ ውስጥ ያለን ተሳትፎ ትልቅ መሆን አለበት በአገሪቱ ውስጥ ያለን ተሳትፎ ተሰሚነት መሆን አለበት ምክንያቱም ትልቅ ህዝብ ነው ያለ ያንን ማድረግ ስንችል ሁላችንም በኢትዮጵያ ውስጥ ያለውን ሁኔታ መከታተልና መሳተፍ ስንችል ይሄን ችግር መቅረፍ እንችላለን ብዬ አስባለሁ የተነከረ የፖለቲካ አሰላለፍ የተነከረ መዋቅር ሊኖር ይገባል ያም የሆነው ደግሞ ተበጣጥሰ አይደለም የተበጣጠሰውን ነገር በሙሉ ማስገባት አለበት አዴፓ በሙሉ ይሄን የፖለቲካ ፓርቲዎች ማሰለፍ አለበት አብሮ መሳተፍ አለበት አሁን አድማሱን ማስፋት አለበት እንዳልኳችሁ ወደ አዲስ አበባ መጥቶ ሄድ ኦፊስ ያስቀምጥ ክልሉን ሊያስተዳድሩ የሚችሉ ሰዎች አሉ በፌደራል መንግስት ውስጥ ጠንካራ ሰዎች ማስቀመጥ ይኖርበታል በአዲስ አበባ ውስጥ ራሱ ትልልቅ በየወረዳው ጠንካራ ሰዎች ማስቀመጥ ይኖርበታል ይመለከቷል በእያንዳንዱ ወረዳ መዋቅሩ ማስቀመጥ ስለዚህ ይሄንን ለማድረግ ትልቅ ሚና መጫወት ይኖርበታል ባላፍቱም ትልቅ ሚና እንዲጫወት አሁን እኮ ወደ አማራ ክልል የሚሄደው ባላፍቱ እኮ በጣም ውስን ነው 1% አይሆንም እኮ ያካባቢ ተወላጅ ካልሆነ ምክንያቱም ሁሉም ኢንፍራስትራክቸር ወዳለበት ነው የሚመጣው ወደ ተሻለ ነው የሚሄደው መብራቱ ዳለበት መንገዱ ዳለበት ማለት ነው የሚሄደው ነጋዴው ማትረፍ ማን ይፈልገው እየከበደውም ቢሆን ወደ ሌላ ቦታ ይሄዳል ወደሚቀርበው ይሄዳል ለምን ሴንተሩ የቢዝነስ ሴንተሩ አዲስ አበባ ስለሆነ ሁሉም ነገር ከአዲስ አበባ ስለሚነሳ ያንን ነው አሁን ያማራው ህዝብ ራሱ ያጣው የዛን ጥቅም ነው ያጣው የሴንተሩ ባለቤትነቱ ነው የፈረሰው የወጣው የተባረረው ይሄን መመለስና ማስተካከል ይኖርበታል ንቁ ተሳትፎ መሆን አለበት በሴንትራል ገቨርንመንቱ ስለዚህ ንቁ ተሳትፎ መኖር አለበት በአዲስ አበባ ጉዳይ ላይ የአዲስ አበባን ህዝብ የሚታደጋ የሀገሪቱን ፖለቲካ የሚታደጋ አብሮ እኩል ይሳተፋል ስለዚህ ይሄንን ማድረግ የአዲስ አበባ ህዝብ አሁን ማንንም ሊወክለው የሚችል የለም ስለዚህ የብልጽግናን ምጽዋት የሚጠብቀው ድሮ የወያኔ ምጽዋት እሱ ሲፈቅድ የሚኖር እሱ ካልፈቀደ ደግሞ ችግር ውስጥ የሚገባ አሁን የብልጽግናን ምጽዋት የነታከለውማ የናዳነሽ አቤቤን ምጽዋት እየተበቀ የአዲስ አበባ ህዝብ ይኖር አይገባም እነሱ ካልጣሙት አማራጭ ሰው ያስፈልገዋል አማራጭ ነገሮች ያስፈልጉታል ስለዚህ ለዛ ዋስና ሊኖር የሚችለው ጠንካራ ኃይል እዛ ጋር መኖር አለበት የአዴፓ መዋቅር የሚልምት አለኝ እና እነዚህ ስናደርግ ነው
አዴፓዎች ነክተው ብቁ የሆነ ሰው አዘጋጅተው ብቃት ያለው የተማረ ያወቀ ሰዎች ማሰለፍ አለባቸው ያስባለሁ። በአዲስ አበባ መዋቅር በእያንዳንዱ መዋቅር የራሳቸው የሆነ ተሳትፎ ሊኖራቸው ይገባል። አዲስ አበባ ኦፊሳቸውን አርገው ትልቅ ኦፊስ ከፍተው አዲስ አበባን ህዝብ ማስተናገድ ይኖርባቸዋል ያምናለሁ። ስለዚህ አዲስ አበባ የኢትዮጵያኖች እንጂ ያንድ ክልል ያንድ ማህበረሰብ ያንድ ጎሳ አይደለችም። ስለዚህ ይሄንን ነው ማየት አለብን። መፍትሄ ሊያመጣልን የሚችለው መገዳደር ስትችል ነው። ከእንደዚህ አይነት ችግሮች ልትወጣ የምትችለው አንተም ጉልበት ሲኖር ነው። አንተም ንቁ ተሳትፎ በፖለቲካው ሲኖር ነው ከእንደዚህ አይነት ችግሮች ይወጣል። ምክንያቱም ነገሮችን ቀድመ ታቃቸዋል፣ ቀድመ ተሰማቸዋል፣ ትዘጋጅበታል፣ አብረት ተሳተፋል። ጥሩ ያለውን ጥሩ አይደለም ይያልክ፣ ጥሩ የሆነውን አፕሪሼት ይያረክ፣ አብረ ይሰራ ትከጥላለ። ከዛ ውጪ ግን ባዳ ሆነ ለድርጊቶች በሙሉ ማን እንዳረገ ሁሉ በማይፈጸም በማይታወቅበት ሁኔታ ራስን አግለ መቀመጥ ለችግር ዳርጎታል ቢያስባለሁ። የብርሻንጉል ጉዳይ መሰረታዊ መፍትሄ ያስፈልጋል። የብርሻንጉል ጉዳይ መሰረታዊ መፍትሄ ወይ ክልሉ መፍረስ አለበት፣ ክልሉ ፈርሶ ወደ ድሮው የተቆራረሱ መሬቶች መመለስ አለባቸው። ማህበረሰቡ በዞንና በወረዳ መደራጀት ይችላል። አማራ ክልል ውስጥ እንዳሉ በዞን የተለያዩ ብሔር ብሔረሰቦች አሉ። የራሳቸው ምክር ቤት፣ የራሳቸው መዋቅር፣ በክልሉ ተሳትፎ ያላቸው በዞን የተደራጁዋሉ። እንደዛ ሆኖ አገሩ ሰላም የሚሆንበት መንገድ መፈጠር አለበት ነው። ያን እንዲሆን ደግሞ ከተፈለገ ንቁ ተሳትፎ ማድረግ ነው። አሁንም ይመለከተኛል የሚል አካል ባለመኖሩ ነው ሁሉ ችግር የተፈጠረው። የቤርሻንጉሉን ጉዳይ በቃ ቤርሻንጉል ነዋል ብለመተው መተከል እኮ እንደምታዩት ሰምታችኋል። እንግዲህ አብዛኛው ከ50% በላይ የአማራ ተወላጆች ነው ያሉበት መተከል። ስለዚህ ያን ህዝብ ወደ ጥለው ነው ያ አይመለከተኝ ብለ ዞር የምትለው ማለት ነው። የፈለገ ነገር ቢሆን ህጉ ላይም ተከራክረ ይሄ ነገር ከ50% ያለን ህዝብ የት ይወዳለው? ይሄማ እዚህ ጋር ነው መካተት ያለበት ብለ ነው በጥንካሬ በንቃት በእውቀት መከራከር ያለበት። የዛን ህዝብ ማስከበር የምትችለው በዛ መልኩ ነው። ስለዚህ ይሄንን ጥለ ሸሽተ አይደለም መፍትሄ የሚመጣው። መፍትሄ ያስፈልጋል ለእያንዳንዱ ችግር። ለእያንዳንዱ ችግር መፍትሄ የምናመጣ ከሆነ ደግሞ ለኢትዮጵያን በሚመጥን ህብረተሰቡን በትክክለኛ ሊያገለግል በሚችል መልኩ መሆን አለበት ማለት ነው። ይህ ዝም ብለ በዘር በምናምን ተካሉ አይደለም። መፍትሄ ለሀገር ለህዝቦች ሰላም ለህዝቦች ደህንነት የሚሆን መፍትሄ ነው የሚያስፈልገው ብዬ አምናለሁ። ስለዚህ የሀገሪቱ ፖለቲካ ግለሰቦች እንደፈለጉ የሚጫወቱት መሆን አይገባም። ፌዴራሊዝም ነው ተብሏል። ፌዴራሊዝም ከሆነ ሴንተር በሆነው አካባቢ ላይ ሴንተር የሆነ የፖለቲካውን ሴንተር አብሮ መሳተፍ ይጠይቃል። የዛ ተሳታፊ መሆን ይጠይቃል። ራስን አግልላ አይደለም ፌዴራሊዝም ምናምን የምትለው እንደዛ የሚባል ነገር የለም። ስለዚህ ይሄንን ንቁ ተሳትፎ ስናደርግ የዚህን ማህበረሰብ ችግር በዘለቄታ መቅረፍ ይቻላል ያስባለሁ። ያስ ታንክ ዩ 7% ብለኛል። ስለዚህ እንደዚህ ነው። ይሄንን ነው እንግዲህ ሁላችንም ኢግኖር አድርገን ከሰው ምን ለምነው መብት ስጠኝ ይላል። እንዴት ለምናለ መብትን ሰጠህ መብት ስጠኝ ብለ እንዴት ለምናለ? እኛ ጋር እኮ ያለው ትልቁ ችግር እኮ ይሄ ነው። መብትን ተሰጠውና ራስ እጅግረን አሳስረ ተሰጠውና ከዛ በኋላ ፍታይ ብለ ትለምናለ? ይሄ አግባብ አይደለም ነው። አሁንም በአዲስ አበባ ጉዳይም እንደዛ ነው። የአዲስ አበባ ጉዳይ ለሰው ሰጥተህ እንዴት ነው የምትለምነው ነው ነው። አዲስ አበባ ሁላችን የኢትዮጵያ ነች፣ ይመለከቷል ኢትዮጵያ በሙሉ። የነሱ ህገ መንግስት የሚለው የፌዴራል መቀመጫ ነች ካለ በቃ ፌዴራል ሁሉም ይመለከታቸዋል አዲስ አበባ ውስጥ ማለት። ስለዚህ አዲስ አበባ ፌዴራል መንግስቱ የክልል ነች ብሎ ባያስቀምጥም እንኳ የእኛ ነች ካለው ነባራዊ ጎና ምናምን ምናምን የሚባል ነገር አይሰራም። ህግ ብላ አስቀምጣል በህግ መጠቀም ህግ አይሰራም ካልክ ደግሞ በቃ ሁላችን ይመለከተናል። እዛ ላይ ቆፍረን ምን ብለን አልምተናል ያን ሀገር ተወልደን አድገንበታል ይመለከተናል። በግሌ ተወልጅ ያደኩበትን ሀገር ለማን ሰጥቼ የሚሄደው ነው? ይሄንን ነው እንግዲህ አንዱ ሴንተራችን መሆን ያለበት ያ ነው። ስለዚህ አንዱ ሴንተራችን ያ ከሆነ ያን ሴንተር በጋራ የምንጠቀምበት ከሆነ የሀገሪቱ የፖለቲካ ሴንተር የጋራችን ነው ማለት ነው። ማመንጫ ይሆናል። ሁሉም እየተቀበለ ዲስትሪቡት ያደርጋል። በየአካባቢው ያለውን ነገር በጋራ እንድንሰራ ይጠቅማል። ከዛ ውጭ ግን ከዚህም ተገለ ከዛም ተገለ ከዛም ተገለ ይዘለቃል ወይ ነው። ለዚህ እኮ ነው ማህበረሰቡ መቆሚያ አጥቶ የሚቀጠቀጠው።
ሴንተር ቦታ ላይ ባለመቀመጥ የተነሳረው በየአካባቢው ያለው ሁኔታ መከታተል አልቻልክም መወያየት አልቻልክም አራምባና ቆቦ ሆነ እንዴት ይቻላል ነው ስለዚህ ሴንተሩ ላይ ሆነ ሴንተር ያለው ፖለቲካ አብረ ድራይ ማድረግ ይጠይቃል ተሳታፊ መሆን ይጠይቃል የሶሉሽን ፍለጋውንም ወይም ደግሞ ማመንጨቱንም አብረ ተሳታፊ እንድትሆን ማድረግ የሚያስችል ቁመና ሊኖራቸው ይገባል እነዛ መሪዎች ነው ያን ደግሞ ማህበረሰቡ ሊጠይቅ ይገባል ማህበረሰቡ ዝም ብለ ጭጭ አትበል እነሱ ከሰማይ ሰማያት የመጡ ሰዎች አይደሉ ከዚሁ ከማህበረሰብ የወጡ ሰዎች ናቸው በስልጣን ላይ ያሉት መብትን የሚያስከብሩ ከሆነ መብትስ ከምን ደረጃ እንደሆነ መንገር አለበት ሊያውቁት ይገባል የሆነ አንድ የቀበሮ ጉድጓድ ብቻ ይዞ ያንተ መብት እዚህ ነው ብሎ ሊያፍነን አይገባም ኖ በሀገር ደረጃ መብት አለኝ በሀገር ደረጃ ሚና አለኝ በሀገር ደረጃ ተሳታፊ መሆን ይገባኛል ማለት አለብን ተሳታፊነታችን ደግሞ ሊረጋገጥ ይገባል ኢንክሉድድ አዲስ አበባን በሀገር ደረጃ ይመለከተኛል አንድ እሱ ነው ሁለተኛ እንደ አንድ መስራች የከተማዋ ደግሞ ይመለከተኛል ሶስተኛ ደግሞ እዛ ጋር ያለውን እኔ ፖለቲካ ሴንተሩን ፖለቲካ ነው ተካፋይ መሆን አለብኝ ይመለከተኛል በለማን መነሳት አለብኝ ህብረተሰቡ መጠየቅ አለበት የሚፈልገው እንጂ ሳምበዲ መጥቶ እኔ በመልህ ብቻ ነው ትሄዳለህ የሚለው ሊኖር አይገባም ነው ስለዚህ ያን እንድናደርኩላችሁም የሚመለከተንን ነገር እንድንሰራ የማህበረሰቡን ዘላቂ መፍትሄና ችግር የሀገራችንን ዘላቂ ሰላም ከማረጋጋት አንፃር በሚመለከተን ጉዳይ ላይ መደራደር ያስፈልግም በሚመለከተን ጉዳይ ላይ በቃ ይመለከተናል አብረን ቁጭ ብለን ወይና የሚመለከተን ነገር እናድርግ ብሎ ንቁ ተሳትፎ መሆን ነው አሁን ነኝ ሰዎች አንዳንድ ጊዜ ማውቅ ያለባችሁ ሰው አንድ ሰው እንደው ዝም ብላችሁ ልጆች ይያላችሁ አይታችሁና አንድ ሰው ከፈራው ሁሉ ግዜ ምን እንደሚያስበው በቃ እሱ ሁሉ ግዜ ፈርቶኛል ይያለን የሚያስበው ዛሬ ፈርተስ ተሸሸው ነገም ለዚህ ታረክ መዳረሻ የለም በቃ እየተከተለ ነው እንት የሚልና እንደዛ አይነት ነገር አስቸጋሪ ነው የሚሆነው ይሄንን ልናስተካክል ይገባል አንዳንዴ አይታችሁ ቆነ ወንድ ዶሮና ሴት ዶሮ ሲጣሉ ሴቷ ካሸነፈችው በምንም ታምር በቃ ሰላም አትሰጠው ሙሉ ቀን ነው ስታሯሯጥ ምትሎ ወንዱን ዶሮ ሙሉ ቀን ምክንያቱም ማይሆን ነገር አጋጣሚ አጋጣሚ ያሸነፈችው በቃ ስለዚህ አንድ ካሸነፋት ምራው እንደዚህ ነው በቃ እና ይሄንን አይነት አካሄድ ሊቆም ይገባዋል እንደ አይነት አካሄድ የመብት ጉዳይ የመብት ነው እንደ ሀገር ሁላችንም ስለሚመለከተን ነው ሁላችንም በዛ ሀገር ላይ ኮንትሪቢዩት አድርገናል ብለን ስለምናምን ኮንትሪቢዩት ባረግንበት ሀገር ደግሞ ሁላችን ተሳታፊ ነን ስለዚህ ሰላሙም ተሳታፊ መሆን አለብን በልማቱም ተሳታፊ መሆን አለብን በሀገሪቱ ፖለቲካም ጉልህ ሚና ተሳታፊ መስጠት አለብን ይሄንን ነው አሪፓን መጠንከር አለበት ወይም ደግሞ መስራት አለበት አሪፓ አመለካከቱን ማስተካከል አለበት አድማሱ ማስፋት አለበት እነሱ እንደሚሉት ይሄ የወራሪነት ስሜት ምናምን ኖ አዲስ አበባ መጥቶ ኦፊስ ይከፍት ማነው ወራሪ ብሎ ሊጠይቀው የሚችለው ማነው ወራሪ ሊል የሚችለው ያ ህዝብ እኮ መስራች ህዝብ ነው የዛ ከተማ ቆርቋሪ ህዝብ ነው የዛ ከተማ ሀ ብሎ የጀመረው ነው ያን ከተማ እዚህ ደረጃ ያደረሰው ነው ያን ከተማ ከሌሎች ኢትዮጵያኖች ጋር ነው ስለዚህ ይሄንን ነው ማስቀመጥ ያለበት ታሪክን ቤዝ ዳርገ ስትመጣ ማንንም ሰው ታሪክ የሌለው ሰው ሊጨንቀ ይችላል ከየት ያምጣው ማስረጃው እሱ ይጨነቅበት አንተ ግን ሰዎችን በማይጎዳ መልኩ ኢትዮጵያ ነች ብለህ እንደ ኢትዮጵያ ሁሉ ኢትዮጵያኖች መለከታቸዋል ብለህ አንተም እንደሚመለከታ ሳውቀ እዛ ቦታ ላይ ያለውን የፖለቲካ ሂደት አብረ ተሳታፊ መሆን ነው በአዲስ አበባ ያለውን መዋቅር አብረ ተሳታፊ መሆን ያለብን አዲስ አበባ ክልል አንድ ክልል አይደለችም ራሷን የቻለች ክልል ነበረች ለሆን ብሎ አሁን በተንኮል ያደረጉት ነገር ነው ዙሮ ስምንት ደግሞ ያለበት አዴፓ ሄድ ኦፊስን አመተ አዲስ አበባ መደራጀትና በእያንዳንዷ ወረዳ የራስን የሆነ ሰው ተሳትፎ ማድረግ ስለሚመለከት ለምን በርካታ ሺህ ህዝቦች ስላሉ እዛ ውስጥ አድሬስ የምታረጋቸው ማለት ነው ይሄንን ነው መፍጠር ያለበት ይሄ ነው የፖለቲካ ዋናው እምብርት አዲስ አበባ ነው አዲስ አበባ ላይ ነጥብ ከጣልክ በየትኛውም ቦታ ያሳደዱ ነው ነጥብ ይጥሩልክ
ሴቷ ዶሮ ወንዱን ዶሮ እንደያባረረችው እንደምትል ማለት ነው። እንደዛ ነው ሲያባረሩ የሚሉት። ይሄንን ነገር ልናየው ይገባል። መሰረታዊ መፍትሄ ማምጣት የሚቻለው እንደተባለው መደራጀት ሲባል በየትኛው መልኩ ነው የምትደራጀው? ይሄ ዝም ብለህ ተደራጅተ መሳሪያ ይዘህ ምናምን ብቻ አይደለም። እሱ እንዳለ አንድ መዋቅር ነው። ፖለቲካል አቋም ተስተካክሎ በፖለቲካውም ልትደራጅ ይገባል። በሀገሪቱ ፖለቲካ አብረኩል ተሳታፊና ንቁ ተሳታፊ ሊኖር የሚችል ኃይል የተደራጀ ሊኖር ይገባል። ይሄን እንዲያረግ መጠየቅ ይኖርብናል ሁላችንም ነው። ስለዚህ ሐሳባችሁን ልሰማ ነበር። እስካሁን የላካችሁልኝ ሰዎች ያላችሁ እኔ ነው ያቀረብኳለሁት። ሁላችንም የዚህን ህዝብ ግፍና በደል ማስቆም የምንችለው ንቁ ተሳታፊ ስንሆን ብቻ ነው። ንቁ ተሳታፊ ስንሆን ነው። ይሄን ማድረግ ተገቢ ነው። አንዳንድ ማወቅ ያለብን ነገር ነው። ስለዚህ እኔ ለምን እዚህ ጋር ተደርጎ ለምን እዛ ጋር ቀረ የሚል ነገር አይደለም። ወሎ ውስጥ የኦሮሚያ ልዩ ዞን አለ። ምታውቁት ነው። ሰፊ አካባቢ የኦሮሚያ ልዩ ዞን። የኦሮሚያ ልዩ ዞን የኦሮሚያ ክልል በተወሰነ ደረጃ እዛ ይሄዳል፣ ጆይን ያደርጋል፣ የሚመለከተው ነገር ሁሉ ያደርጋል። የህዝቦች ቋንቋ አጠቃቀማቸውንም ምናቸውን ምናቸው ይከታተላል አይደል እንዴ? ዋይኖት በአማራው ዘ ያለውንስ በሌላ በኩል ያሉት አማሮችስ? ዋይኖት ቤርሻንጉል ውስጥ መተከል ከ50% በላይ አማራ ያለ ለምን ኢግኖር ይደረጋል? ለምን ኢግኖር ይደረጋል? በወረዳ በዞን መደራጀት ሲገባው ማለት ነው። ስለዚህ ይሄንን ባለመጠየቁ ነው ችግር የተፈጠረው። በአገሪቱ ሴንተር ባለመቀመጡ ነው ችግር የተፈጠረው። አዴፓ የአገሪቱን ሴንተር ጥሎ ወደኋላ በመሄዱ ነው ችግር የተፈጠረው። ስለዚህ የሸዋን እምብርት ትተህ የፖለቲካውን እምብርት ትተህ ወደ ጥግ ከሄድክ በኋላ አንተ ራስህ ፈቅደህ እየሰጣቸው አንተ ራስህ ከሴንትራል ፖለቲካው ሸሽተህ በተወሰኑ ሰዎች ውክልና ዛጋ እጠቀማለሁ ብለህ አስበህ እለት ተእለት የሚሰራውን ስራ የአዲስ አበባን ስራ ኢግኖር አድርጋል። የአዲስ አበባ ህዝብ ነገ ቢጠይቅ ምድረው መርስ አንተ ለእኛ ምንም እኮ ደንታ የለም ስለ እኛ ተቆርቁረህ አታውቅም ቢል ምን ትመልሳለህ? ሚሊዮንስ አማራ ነው ያለው አዲስ አበባ ውስጥ። ሌሎች ብዙዎችም አሉ እንደየ እንትናቸው። ስለዚህ ለዚህ የሚሆን የሚመጥን የፖለቲካ አሰላለፍና ስትራክቸር ያስፈልገዋል ያምናለሁ። እንደኔ ግን ሄድ ኦፊሱ መሆን ያለበት አዲስ አበባ ነው ያምናለሁ። የሀገሪቱ የፖለቲካ ሴንተሩ ላይ ነው መቀመጥ ያለበት። ተቃዋሚ ፓርቲዎች የሚባሉትንም በሙሉ መሰብሰብ አለበት። እሱ ብቻ አይደለም አድራጊ ፈጣሪ ለዛ ማህበረሰብ ችግር እሱ ብቻውን አልተወጣውም አላዳ ነው። ስለዚህ ሞር ጉልበት እንዲኖረው ተቃዋሚዎችን ማሳተፍ አለበት። ተቃዋሚዎችም ልዩነታችሁን አስተካክላችሁ ልዩነታችሁን ለዛ ህዝብ ስትሉ ተስማምታችሁ አብራችሁ ስሩ። ያኔ ጉልበት ይኖራችኋል ማለት ነው። በፌደራል መንግስቱም ጉልበት ይኖራል። አዲስ አበባ በሚኖረው ኦፊስም ጉልበት ይኖራል። በአዲስ አበባ ውስጥ በርካታ አዲስ አበባዎችን አቅፋችሁ መዋቅር ስትሰሩ አዲስ አበባ ውስጥ በርካታ ምሁራን ታገኛላችሁ። በርካታ አዲስ አበባዎችንም ወደ ስራ የማምጣት እድል ትፈጥራላችሁ ያስባለሁ። በጣም በጣም ኦኬ። የላካችሁ ሊሰዎች አላችሁ ሮቴት አርጋችሁ አጋድሙት። መጀመሪያ ከመላኬ በፊት ሮቴት የሚለውን ስልካችሁ ነክታችሁ ስክሪኑን ሽፍት አርጋችሁ ወደ ጎን አጋድሙት እንዲያስገባችሁ። ኢምፖርታንት ነው። ዝም ብለን የባዳ አገር አርገን አናስበው። አዲስ አበባ ይመለከተናል። ሰላም ጌታ እንዴት ነው? ትንሽ ጊዜ ሳንገናኝ ቆይተናል። አክቹዋሊ አሁን የምትናገረው ያለው ነገር ዛሬ አልነበረም መደረግ የሚገባው እንበል እሺ 20 ምናምን አመቱን እንቶ ግን ለውጥ ሲባል መጀመሪያ እንደመር ሲባል ያኔ ነው እኔ መቀነሴን ያወቅኩት። አክቹዋሊ ሁሌም የተደመርኩ ሁሌም ኢትዮጵያዊ
እዛው አዲስ አበባም ያደግነን ስራችንም ጎንደር ነው። አማራው በአጠቃላይ ደግሞ ከኢትዮጵያዊነቱ ወርዶ የሚያክ ህዝብ አይመስለኝም። በሁለተኛ ደረጃ ደግሞ ለውጥ ሲባል ለውጥ የመጣው እውነት መነጋገር ካለብን ከአማራው ነው። ወያኔ መሞት እንደሚችል ያሳየው አማራው ነው። መደራደር እንደምንችል ያሳየ ነው እኛው ነው። ግን በደማችን ያመጣነውን ነጻነት እንበለው ለጊዜ ያገኘነውን ነጻነት ራሳችንን ያስነጠቅነው ነጻነት የምትቸረው ሳይሆን በጉልበት የምታመጣው ነው። ነጻነት እጅ ላይ ካለ ደግሞ ነጻነትን የመንከባከብ ግዴታ አለ። ለውጥ ብለው ሲመጡ የዛን ጊዜ ፓወርፉል የነበረው አማራው ሳለ እዛ ላይ እኛ ለስልጣን አይደለም የታገል ነው ሲባል ብሎ ሲተው ሰው ዘሆል ፖፑሌሽኑን ነው ድሮፕ ያደረገው ማለት ነው። እንደዛም ሆኖ ግን ወጣም ወረደ ለአማራውን ብቻ ሳይሆን ማንኛውም ሶሳይቲ ኢትዮጵያ ውስጥ ያለው በክልል ደረጃ የራሱ ቢሮ ሊኖረው ይገባል አዲስ አበባ ውስጥ። ግን የመጀመሪያው ግን ለአዲስ አበባ ነዋሪዎች ቅድሚያ ሊሰጠው ፓርላማው የራሱ የሆነ እንደ ማንኛውም ሲጀመር የኛ ፌደራል ሲስተም የሌለ ፌደራል ሲስተም ነው። እንግዲህ ዩሮፕም አሜሪካንም የምንኖረው የምናውቀው ነው። ፌደራል ሲስተም ውስጥ ሊኖር የማይገቡ ብዙ ነገሮች አሉ። ስለ ምርጫ ይባላል። የህዝብ ቁጥራችንን በትክክል እናውቀዋለን ወይ? እንግዲህ በዘር ወይም በቋንቋ የሚታሰብ ከሆነ እንደምታውቀው የአማራው ቁጥር ኦልሬዲ በደርግ ጊዜ ጀምሮ ተቀንሶ ነው የተጻፈው። በትክክለኛ የእያንዳንዱ በእያንዳንዱ ቦታ የሚኖረው ህብረተሰብ ተቆጥሮ ማን ምን አለ ተብሎ በዛ ነው መገንባት ያለበት። ፌደራል ሲስተሙ ራሱም ደግሞ ከመቋቋሙ በፊት ህገ መንግስት ሲባል መንግስት ህዝብ ማለት ነው። ህዝብ የፈረደበት፣ ህዝብ የተወያየበት፣ ህዝብ የመረጠው ህገ መንግስት የህዝብ ህግ ማለት ነው። ህገ መንግስት ህዝብ የፈለገው ማለት ነው። ያ ከሆነ በኋላ የምትፈልጋቸውን ሰዎች ህዝብ የፈቀዳቸውን ሰዎች አስቀምጠህ ፌደራል ሲስተሙን ትገነባለህ። ፌደራል ሲስተም ደግሞ ስትል ምንድን ነው? ዋናው እያንዳንዱ ማህበረሰብ የሶሻል የኢኮኖሚ የፖለቲካና የሚሊተሪ እኩል ተዳራሽ ሲሆን እኩል መብት ሲኖረው ነው ፌደራል ሲስተም። በሌላ በኩል ስትመለከት ደግሞ የኢኮኖሚ ግንባታ ማለት የኢኮኖሚ መዋቅር ማለት እያንዳንዱ እናንተም አሜሪካ የምትኖሩት እኛም ዩሮፕ የምንኖረው ራሱ ምን አለ የተለያየ ቦታዎች የተለያየ ሀብት አላቸው፣ የተለያየ ነገር አላቸው። እያንዳንዱ ምን ያክል ያመርታል፣ ምን ያክል ኢንቨስት ያደርጋል፣ ምን ያክል ገቢ አለው ተብሎ በገቢው መሰረት ብዙ ገቢ የሚያመጡና ብዙ ታክስ ስለሚከፍሉ ታክስ ዲደክሽን ተደርጎ ለህዝቡ፣ በድጎማ የሚኖሩት ሲቲዎች ደግሞ እንትናቸውን ከፍ በማድረግ ባላንስ ያደረገ የኢኮኖሚ እኩልነት እንዲኖር ነው ለህዝብ። የኛ ፌደራል ሲስተም የትኛውንም አይጨምርም። ምንም እዚሁ የምናገረው ነገር ውስጥ የሌለበት ነው። እና መጀመሪያ ፌደራል ሲስተም የሚባለውን ነገር ለማቋቋም ኢትዮጵያ ውስጥ ክልል የሚባለውን ማፍረስ አለብን። ትግራይ 8 ይሉታል፣ 8 ሚሊዮንም አይደለም። የጎጃም ህዝብ እኮ ከትግራይ ይበልጣል። እንግዲህ አማራውን እንኳን ነገነጣጥ ለምታስቡ የወሎ ህዝብ ይበልጣል። የጎንደር ህዝብ ወሎንና ጎጃምን አንድ ላይ አድርገህ ያን ሁሉ ጨፍልቀህ ከትግራይ ባነሰ ትልቅ ካፒታል ያለው ትልቅ ታክስ የሚከፍል ህዝብ ሆኖ ከትግራይ ያነሰ ድጎማ እየተደረገለት ራሱ በሰጠው ታክስ ሲጀመርም ደግሞ እኔ አምርቼ ያገኘሁትን ለቤቴ አድርጌ የምገነባውን የሚያስፈልገኝን ባጀት በጅቼ ለቀበሌ፣ ለአካባቢ፣ ለከተማ
ለክልል ከሰጠ በኋላ የተረፈ ነው ለመንግስት ይሰጣል። እንዴት ራስ ትምህርት ቤት ሳይኖርህ እንዳለ ያለህን ታክስ ትሰጣለህ? እና ይሄን ሁሉ ካሰብከው እንደገና ደግሞ ምርጫ የሚባል ነገር አለ የሚመጣ ህገ መንግስቱን ሳትቀበለው እንዴት ብለህ ነው ምርጫ የምትሄደው? እና ይሄ አንተ የተናገርከው የራሱን ወኪል አዲስ አበባ ማስቀመጥ ያለበት ያልከው ነገር ትክክል ቢሆንም ዛሬ አልነበረም። ኦልሬዲ ለውጥ መጣ ብለው ለውጥ ሲያደርጉ እያንዳንዱ ጉልበተኛ ሆኖ የኔም ቦታ መሰጠት አለበት። አዲስ አበባ የአዲስ አበባዎች ነች። አዲስ አበባ የሸዋ ነች። አዲስ አበባ የኢትዮጵያ ነች። አዲስ አበባ የአፍሪካ ነች። ኢሲኤ ኦኤዩ እያንዳንዱ ትልልቅ ድርጅት የሚመጣው ሁሉ አዲስ አበባ ነው። አዲስ አበባን ማስተናገድ አለብህ ነዋሪውን መጀመሪያ። ፈራጅ ቆላጅ ተቀባይ መሆን ያለበት የአዲስ አበባ ሰው ሲሆን፣ የአዲስ አበባ ሰው ውስጥ ደግሞ ምን ያክል ሰው አለ? ከየት ከየት የመጣ አለ? አማራ ውስጥ የኦሮሞ ክልል ተሰጥቶ ከ15 እስከ 20 ሚሊዮን ኦሮሞ ውስጥ እየተቀመጠ ተጠሪነት የለውም። ምርጫ ስታካሄድ አማራውን ሪፕሬዘንት የሚያደርገው ማን ነው? ጉራጌውን፣ ሀረር ያለውን ጉራጌ ማን ነው ሪፕሬዘንት የሚያደርገው? ይሄ ሁሉ ነገር አለ። ይሄ ሁሉ ሳይስተካከል ምርጫ መሄድና አዲስ አበባ ውስጥ እኔ ብቻ ፈራጅ ነኝ ቆራጭ ነኝ ብልጽግና ከተባለ የሁሉም የብልጽግና ሪፕሬዘንታንቶች ከሁሉ ክልል አዲስ አበባ ውስጥ መቀመጥ አለበት። አለበለዚያ የኦሮሚያ ብለህ የአማራ ብለህ የጉራጌ ብለህ የምን ብለህ አንድ ፓርቲ የለም። አንድ ብልጽግና ነው መኖር የሚገባው። ከተለያየ ቦታ እንትን ብለህ አዋቅረህ አንድ ብልጽግና መኖር የሚገባው እንጂ የአማራ የጉራጌ ምናምን ካልከው ምንድን ነው ትርጉሙ ብልጽግና መባሉ? እና የኢትዮጵያ ሕዝብ እንደ ኢትዮጵያዊነት መንቀሳቀስ የምንፈልግ ከሆነ እቺን ሀገር የምናተርፍ ከሆነ ሚሊተሪው እንግዲህ ቅዱስ የጦርነት ቅዱስ ባይኖረው እቺ ተጀመረ የነበረችው ጦርነት መከላከያውን አንድ ያደረገች ይመስለኛል። አትሊስት በዛ ደረጃ ህዝባችንን የሰበሰበ አብረው ወደቁ አብረው የሞቱ ናቸውና ያንን ተጠቅመን ህዝቡም እነሱን አይቶ ቢሰባሰብ የተመረጠ ይሆናል። አንድ ነገር ብዬ ልጨርስ ፈልጋለሁ። የኛ ጦርነት የኦሮሞ የአማራ የጉራጌ የብናምን አይደለም አይደለም። ከዚህ ሁሉ ጀርባ እኛ ራሳችንን ማንጠብቅ ከሆነ እንደ ኢትዮጵያዊ መንቀሳቀስ ማንችል ከሆነ ለዚች ሀገር መድማት ለዚች ሀገር መስራት አብይ ምን ያድርግልኝ አይደለም፣ ብልጽግና ምን ያድርግልኝ አይደለም። እኔ እንደ ኢትዮጵያዊነቴ ለሀገሬ ምን ማድረግ አለብኝ ብሎ እያንዳንዱ ሰው ሲነሳ ነው አገር መቆም የምትችለው። አለበለዚያ በጥቂት አመቶች ውስጥ ኦልሬዲ ወያኔ የጀመረውን ብድር አሁንም በብልጽግና እየተቀጠለ ነው፣ ብድራችን እየጨመረ ነው የሚሄደው። አገር አልባዎች እንሆንና በሀገራችን ላይ አባቶቻችን የሰጡን ሀገር ብለን ምናወራበት ምናፍርበት ይሆናል። ያልተማሩ ምሁሮች መርተውን በዛን ጊዜ ማንም ያልደፈራትን ሀገር አሁን ተማርን በምንልበት ሰዓት በእጅ አዙር እየተገዛን ያለን ይህንን አንርሳ። ዛሬ ኦሮሞ ገደለኝ አውቃለሁኝ፣ የአማራ ወገን ሲጎዳማ ለምን አዝናለሁኝ? ጠመንጃ ይዤ ብዋጋ ደስ ይለኛል። ግን ከዛ የበለጠ ጦስ እየመጣብን ያለው እና የቻይና እና የአሜሪካ ሀገር ሆኖ አሁን በቀደም ዕለት ያለን ማዕድኖች ዛሬ ማዕድን የምናወራበት ጊዜ አይደለም። ሶስተኛ ዓለም ሀገር ተብላ የተመደበች ኢትዮጵያ ሀብታም ሀገሩን አሳለ በኃይለ ሥላሴ ጊዜ ኦልሬዲ ምን ያክል ሚኒራል እና ምን ያክል ቤንዚን እንዳለ ይታወቅ ነበረ። ለአዲሱ ጀኔሬሽን ምናልባት መሸወድ ይቻላል፣ እኛን ግን መሸወድ አይችሉም። ቤንዚኑ እንዳይወጣ ምን እንዳ የተባለበት ምክንያት እኮ ችግር ስላለብንና ከችግራችን እንውጣ ተብሎ ነው። ኃይለ ሥላሴ እኮ ኢሊትሬሲ ለማጥፋት ብሎ ገንዘብ መድበው ነበር፣ ደርግ መጥቶ አበላሸባቸው እንጂ። ኢንፍራስትራክቸሩ እኮ ሊቀየር ነበር የዛኔ
ብዙ ነገር ታድሶ ነበር ሊጀመር ነበር ዳርግም እንግዲህ ያው ግድያው ምናምን ብለ ተቻለውን አድርጓል አሁን ግን እከሌ ገደለኝ ከግለ ገደለኝ ከሚል የባሰ ችግር ይመጣብናል ንጥረ ነገራችን ሚኒራላችን ቤንዚናችንን በራሳችን ራሳችን ሰርተን እንደ መንግስት ሞኖፖላይዝ አርጎ ይዞ ልክ ኢትዮጵያን ኤርላይንስ የኢትዮጵያ ሀብት እንደሆነ ሁሉ ማንኛውም ኢትዮጵያ ውስጥ የሚመረት ነገር በመንግስት ደረጃ ሞኖፖላይዝ ተደርጎ ህዝቡ እንዲያድግበት መሆን ያለበት ለውጭ የሚሰጠው እንደ ጀርመን እንደ እንግሊዝ እንደ ሌሎች ሀገሮች ስንበረታ ስንተልቅ ነው ያኔ ኢኮኖሚክ ፓወር ስለሚኖረን መደራደርም እንችላለን ቤኒንን አስቡ ቤኒን ቤንዚን አላት 85%ቱን አሜሪካኖች የምትወስደው የቤኒን ልጆች ስቲል በባዶ እግራቸው ነው የሚሄዱት ስለዚህ እያንዳንዱ ማህበረሰብ እያንዳንዱ ጎሳ ኢትዮጵያ ውስጥ አለ ይሄንን ክልል የሚባል አፍርሰን እንደ ድሮዋችን ወንድማማች ብለን ለመኖር መዘጋጀት ማሰብ አለብን ስነ ልቦናችንን እንቀይረው ፍርሃተ እግዚአብሔር ይኑረን ተመልሰን ወደ ኢትዮጵያ እንግባ ክልል የሚባለውን ማፍረስ አለብን ህገ መንግስቱ ይታደስ አይደለም መቀየር አለበት ከላይ እስከ ታች አንድ ሀገርን እኮ በሲምፕል ማቴማቲክ መምራት ይቻላል አንድ መሪ እኮ ዴሊጌት ማድረግ ብቻ እኮ ነው ምሁር አለ በትምህርት ዘርፍ ማን መስራት ይችላል በህክምናው ማን መስጠት እኮ ነው ስራውን ዴሊጌት ማድረግ መስጠት ብቻ ነው እና ልባችንን ወደ ሀገራችንን መልሰው አንድ መንገድ እናርግ አለበለዚያ በጥቂት አመታት ውስጥ ኦሮሞ አማራ አማራው ሞሮን አይደለም ኦሮሞን አይደለም ኦሮሞ እርስ በርሱ አማራው እርስ በርሱ ሁሉ መሪና ተመሪ እናጣለን የዛሬው አይጭነቀን የሚቀጥለው የሚመጣው የባሰ ነው የሚሆነውና ስለ ኢትዮጵያ ምን ቆም ከሆነ ባንዲራ ማውለብለብ ብቻ አይደለም እንደ ህዝብ መነሳት አለብን እንደ ህዝብ ኖ ሞር ማለት አለብን እንደ ህዝብ ሁሉም ወንድሜ ነው ብለን መነሳት አለብን ህገ መንግስት ይቀየር ክልል ይፍረስ አንድነታችንን አንድናድርግ ኢትዮጵያ ለኢትዮጵያውያኖችንስ ይሄ በኢትዮጵያ ስም ባንዲራ ያውለበለበ ሚሸውድን ሁሉ መታገል አለብን ኢትዮጵያና ኢትዮጵያ አለ ኢትዮጵያና ኢትዮጵያ አለ ትክክለኛውን ኢትዮጵያዊነት ይዘን አገራችንን የነጭ መባረቂያ ነጮች በየቦታው ኮንፈረንስ ያደረጉ አፍሪካኖች ከቆሙ በእግራቸው ከቆሙ እኛ መኖሪያ የለንምና እነሱን ዲስማንትል ማድረግ አለብን አንተ አሜሪካንም ተሮን ዩሮፕ ነው የምኖረው ኮንፈረንሶች እንሄዳለን እነሱ ጋር እንሰማለን ከነጮች ጋር ስለምንሰራ እኔ ነጭ መሆኔንም ራሱ ኤግዚስት ማድረጌን እንኳን ሳያስቡት ነው የሚናገሩት እና እንደ ኢትዮጵያ ልንኖር እቺን ሰንደቅ ዓላማ አውለብልበን ምንኖር ከሆነ ክልል መፍረስ አለበት ይሄ ውሸት ባንዲራ እዛና እዚህ የተፈጠረው መጥፋት አለበት እያንዳንዱ ኢትዮጵያዊ የትም ቦታ ሄዶ እንደ ኢትዮጵያዊነቱ እንደ ድሮ ማንም ሳያንጓጥጠው ማንም የታባክ ዞር በል ሳይለው በቋንቋው ተጠቅሞ መንቀሳቀስ አለበት ውሸት ነው በደርግ ጊዜ እያንዳንዱ ቋንቋ በመጽሐፍ በየቦታው እኛ ነበርን 11ኛ ክፍል ሆነን መጽሐፍ እናመላለስ ነበር ማይምነት እንዲጠፋ ሁሉም በቋንቋው እንዲማር ተደርጓል የሌለ ነገር አናውራ የሌለ ነገር አናውራ እኛ ባሌ ጅማን ከፋን ሁሉን እናቃቸዋለን ሄደን ማንንም አይነ ይጥፋ ቢለን አልነበረም የትኛውም ኢትዮጵያ ውስጥ ኢትዮጵያዊው ተዟዙሮ አንድ ኃጢያት የነበረው ደርግ ነበር ዛሬ ሞተንበት ተሰደንበት እንኳን ወይኔ ደርግ በመጣ ምንልበት ጊዜ መጥቷል አሁን እና ይሄንን እናስብ ህገ መንግስቱን ለመቀየር ኢትዮጵያን ከፍ ለማድረግ እንደ ኢትዮጵያዊነታችን የትም ተንቀሳቅሰ እንድንኖር እናደርግ የኔም ያንተም የማንኛችንም ሪስፖንሲቢሊቲ ነው እንዲደረግልህ ሳይሆን እንድታደርግ ተነስ የኔ ምን ማድረግ አለብኝ ላረገሬ ጆን ኤፍ ኬኔዲ ያለውን እንድናስብ እዚህ ላይ እነግራችኋለሁ ከመጨረሴ በፊት አገሬ ለእኔ ምን ታደርግ ሳይሆን እኔ ለአገሬ ምን ላድርግ እንበል አመሰግናለሁ ብዙ ጊዜ ወሰድኩ ታንክ ዩ ቨሪ ማች ወንድሜ በጣም አመሰግናለሁ ጥሩ ማብራሪያ ነው ሰጠኝ ታንክ ዩ አቶ ታንክስ
ኦኬ ኦኬ። ኢትዮጵያውያን ሌሎቻችሁም ኦኬ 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 ላኩልኝ፣ ይቀበላለሁ። ትክክለኛው ነገር ይሄ ነው። ምክንያቱም በጋራ ስንቆም ችግሮች እንቀርፋለን። ይሄ ነው አሁን እኮ ችግር የሆነው፣ አንዱ እየተጠቃ አንዱ ቁሞ ማየት ነው። አንዱ እየተጠቃ አንዱ ግዴለሽ መሆኑ ነው። ይሄ ነው እኮ ችግሮቻችን እያባባሰው። ለመገዛትም አመች የሆን ነው። ማንም መጥቶ እንደፈለገ የሚያደርገንም አስተካከልለት መንገዱ። ስለዚህ ይሄንን ነው ተቃውመን በጋራ ስንቆም የድሮ ዋናው ማንነታችን ኢትዮጵያዊነቱ ይመጣል ነው። ለዚህ እኮ ነው ማህበረሰብ አንዱ ሲጎዳ አንደኛው ማህበረሰብ ቆሞ ማየት የለበትም፣ አይመለከተኝም ማለት የለበትም። ህዝብ ሲጎዳ ህዝብ ነው የተጎዳው ብለህ መምጣት ያለበት። ዘሩን ቋንቋውን ብቻ እያየ የራሱ ጉዳይ የሚባልበት ደረጃ ደርሰን ያው ችግሮቻችን ጣራ ነክተዋል እና ስለዚህ ዘለቄታ መፍትሄ በምን መልኩ እናመጣለን የሚለውን አሁን ወንድሜ እንዳለው ኢትዮጵያዊነት አማራጭ የሌለው መፍትሄ ነው። ግን ኢትዮጵያዊነት እንዴት አድርገን እናምጣው የሚለው ላይ አሁን ጥያቄ ያለው፣ በህግ የተደነገገውን አሰራር እንዴት አድርገን እንቀይረው ነው ጥያቄው። እንዳያችሁት ሰዎች በሀገራቸው መኖር ተስኗቸዋል። አወቃቀሩ በዘር በጎሳ ስለሆነ ውጣልኝ የተባለ ይህን መከራ ነው። መንግስት እንደሆነ አንድ ነገር መራመድ አልቻለም። አንድ ነገር እኔ እኮ አሁን ሁልጊዜ መንግስት መንግስት ስል ሰዎች ሁልጊዜ ከጥላቻ ይመስላቸዋል እና ምንድን ነው መንግስት መንግስት የምትለው የለውጥ የሚሉት ነገር መስተዋል ኖ እኔ ተስፋ እንዲኖረኝ አላደረገኝም። ምክንያቱ አንድ ህግ አስተካክሎ የተሻለ ነገር አላሳየኝም። እየሄደ ያለው በወያኔ ህግ ነው። 3 ዓመት ሙሉ እየሄደ ያለው የወያኔን አሰራር እየተከተለ ያለው። እስኪ አሁን የተቀየረ አሰራር ንገሩኝ። እስኪ የተቀየረ ነገር አሳይ። ምንም ነገር የለም። አዎ ሰዎች ተቀይረዋል። አዎ ቋንቋ ተቀይረዋል። ከአንደኛው ቋንቋ 27 ዓመት ላያችን ላይ ሲጨፍር የነበረው ቋንቋ አሁን ደግሞ በሌላ ቋንቋ ተተክቷል። በቃ ሌላ ለውጥ የለም። አዲስ አበባ ለመውረር የሚደረገው ጥረት እያየን ነው። ሌላ ለውጥ የለም። ስለዚህ መንግስትን ምተቸው፣ መንግስትን ሁሌ ማነሳው አንድ ነገር ሰርቱ ስላላሳየኝ ነው ማለት ነው። ህገ መንግስቱን ለማሻሻል ቢጀምር ኑሮ ውችስ አንድ ስራ እየሰራ ነው። ክልሎችን ለማስተካከል ቢጀምር ኑሮ ውችስ ጉድ አንድ ስራ እየሰራ ነው። ስለዚህ ተስፋ ይኖርሃል። በቃ ተስፋ አለ፣ እየሰራ ነው ብለህ ከመንግስት ጎን እንድትቆም ያደርግሃል። አሁን ግን ሁሉንም በዝግ በዝግ ያለ ምንም ነገር እየተራመደ ነው በወያኔ ህግ። ታዲያ እንዴት አድርገን አየነው እኮ እሺ፣ ለውጥ መጣል። ኦኬ፣ ለውጥ ሳይመጣ ለውጥ መጣል። ምክንያቱ የሰዎች መለወጥና የቋንቋ መለወጥ ነው የመጣው። ለውጥ መጣ ብለን ስንቀበል ኦኬ፣ ለውጥ ሊመጣ ይችላል። አሳዩን፣ እስረኛ ፈቶ አሳዩን። ኦኬ፣ ውጭ ስጉድ ብለናል። ተቃዋሚዎች ግቡ ተባለ፣ ውጭ ስጉዳል። ይቀጥላል ብለን የጠበቅነው ከዛ ተቃዋሚዎች ሲገቡ የሚመለከታቸው ኢትዮጵያኖችን ሰብሰብ አድርጎ ምሁራኖችን ምኖች ህጉን ይቀይራሉ ብለን እንጠብቅ ነበር። የለም፣ ነገ ስንል ዛሬ ስንል ምንም ነገር የለም። ይሄው 3 ዓመት ሞላ። ስለዚህ ይሄን መንግስት ለመደገፍ የሚያስችል ቁመና ከየት ይምጣ? በምን መልኩ እንደግፈው? እሱ በዚህ ህግ ነው የሚሄደው ብሏል። አገሪቱ የሚመራው ፓርቲም ይሄ ህግ ያፈጻጸም ችግር ነው ያለው እንጂ ችግር የለበትም ብሏል። እንዴት አድርገን ነው የምንሄደው ታዲያ? በዚህ ማህበረሰብ አገር አይደለም ተብሎ ይጨፈጨፋል። ዘርን ሃይማኖትን ትኩረት ተደርጎ ጨፍጫፊዎች ተነስተዋል። ይሄን ማስቆምም አልተቻለም። ስለዚህ ከዚህ መንግስት ጎን ልንቆም የሚያስችለን ምን አይነት ሞራን አለን? እስኪ ያሳዩን። ኦኬ አትሊስት ይሄን እያደረገ እኔ ካድሬዎችን የሚናገሩትን አይደለም እያሰብኩ ያለሁት። ካድሬ ሁልጊዜም እንደምታውቁት ነው የሆነች ልቅምቃሚ ፈላጊ ካድሬ ስላወራ አይደለም። ሪያሊቲው ግን ይሄ መንግስት የቀየረልን ነገር ምን አለ ነው። ሪያሊቲው ግን ይሄ መንግስት ህግን ያስተካከለልን ነገር ምን አለ? ይሄን አሳዩንና በዚህ ህግ መሰረት ተስተካክሏል እየሰራ ነው እንበል ነው። ከዛ ውጭ እኮ ሲንግል ህግ ሳይስተካከል ምናልባት እንግዲህ ያለ መጀመሪያ ሊሆን ይችላል። ይሄ መንግስት የማስበው በዲክታተሩ ህግ፣ በዲክታተሩ መንግስት መዋቅር፣ በዛ ጨፍጫፊ መንግስት ህግና መዋቅር የሄደ ለውጥ ነኝ የሚል አካል የሄደ 3 ዓመት ሙሉ በጨፍጫፊዎቹ ሊወገዱ የሚገባቸው ሰዎች በሰሩት ህግና ሲስተም እየሄደ ያለ ለውጥ ነው።
ይሄን ነው እንግዲህ ለውጥ ምን ነው ማለት ለውጥ ካለ እኮ የሲስተም ለውጥ መኖር አለበት የሰዎች ለውጥ ብቻ ሳይሆን የሲስተም ለውጥ የመዋቅር ለውጥ ኢኮኖሚካሊ ለውጥ ያንን ማየት አለብን ያን ስራ ላይ ይሆን ነው እኔ ይሄ መንግስት ልክ አይደለም ይያልኩ ሙሉ የህዝቦችን ደህንነት እንኳን መጠበቅ አልቻለም ጭራሽ ኦፊሻል ነው በመንግስት ደረጃ በመንግስት መዋቅር ነው ህዝብ እየተጨፈጨፈ ያለው ለዚህ ነው ይሄን ሳነሳ አብዛኛዎቹ ሰዎች ምርር ብሏቸው አማራ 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 የሚለው ነገር ታስጠላን ብለው አማራ የሚለው ማህበረሰብ መጥላት ጀምረዋል ያለችሁ እንኳን ሊያግዙትና ሊያዝኑለት ይቅርና ጭራሽ ቃሉ ይደብራቸዋል ለዚህ ነው መስማት የማይፈልጉት መግባት ማየት የማይፈልጉት ለምን ጉዳያቸው አይደለም ያህል ማህበረሰብ ይጨፈጨፍ ህዝብ ያልቅ የነሱ ቤተሰብ እስካልሞተ ድረስ የነሱ ፋሚሊ እስካልተነካ ድረስ ጉዳያቸው አይደለም ጉዳይ ነው ብሎ ቢያስብ ግን እንደ አንድ ሀገር ሰዎችንን ያንድ ሀገር ሰዎችንን ብሎ ቢያስብ ግን የህዝብ ጭፍጨፋ የሚጀምረው ደረጃ ህዝቡ በነጥስ ወጥቶ ሊቃወም የሚገባ ነው በነጥስ ወጥቶ ለምን ትገለና አለ ብሎ ለምን ትገላቸው አለ አይደለም እኮ ለምን ትገለና አለ ብሎ ነው መውጣት ያለበት ለምን እንጨፈጨፋለን ብሎ ነው መውጣት የነበረበት ህዝብ ይሄን ነገር አላየንም መንግስት ያስተባብራ አላየንም መንግስት ሲያስቆም አላየንም መንግስት ህግ ነው እንጂ ሶስት አላየንም ታዲያ በምን መልኩ ነው ይሄ መንግስት ያሻግረናል ይወስደናል እየሰራ ነው ምናምን ምን ነው ይሄን ተረት ተረት ከይታ ምትልናውራው ይሄን ተረት ተረት ከይናውራ አሁን ያያችሁ ነው ትናንትና በወያኔ ጊዜ መግባት ያልቻለ ወያኔ ተናገርክም አስነጠስክም ብሎ ሁሉን እንደ ፖለቲከኛ እየቆጠረ ወያኔ ኩሎን ቆረመውን ምታዩት ያን ነው ምንም ሊፈይድ የማይችለው ሰው ሁሉ በፖለቲከኛ እየመደበ ራሱ ጣላት አፈራ ተቃዋሚ አፈራ ከዛው ጭግን ኢትዮጵያ ውስጥ እኮ እነኚህ ሰዎች ቢያስገባ ነው የሆነ ጨው ያላሰብየልኩ በሙሉ ደጋፊው ነበር የሚሆነው አሁን በተራው ደግሞ አይታችኋል ዲያስፖራው እየጎረፈ ነው በጭግና እንደግፎ ቤት ፍለጋ መኖሪያ ፍለጋ ይጎርፋል በየቀኑ በዚች ፌስቡክ እየወጣ የሚጮህ ሁሉ እየሄደ ነው ጥቅም ፍለጋ በዚች አጋጣሚ የሆነች ነገር ላገኝ ይላል በዚች አጋጣሚ የተወሰደች ቢል መልስ ይላል በዚች አጋጣሚ የሆነች ነገር ባገኝ ብሎ ስለጮህ ሁለታ ቆጥሮት እየሄደ ነው ይሄው ብጽግና ስራ ይሰራል ካድሬዎቹ እንግዲህ ያያያቸዋቸው ነው እየጎረፈ ነው በተራው ያንኔ ስታገል ነበር የሚለው ሰው አሁን ሄዶ ለዘመናት አዲስ አበባ ቁጭ ብለው ያላገኙትን ህዝቦች ቦታ ያጣባል ቅድሚያ ለኔ ስጡኝ ይላል እኔ ስታገል ኖሮ ይላል ይሄን ነው እየሰራ ያለው ይሄን ነው ወይ ለውጥ የምትሉት ወያኔ እኮ ትናንት እንደዛም ሲያረግ የነበረው ለሱም ይጮሁለት ሰዎች ቅድሚያ እየሰጠ ለሱም ያሸረግሉትን ቅድሚያ እየሰጠ ሁሉን አባልጓቸው ነበር እኮ አሁንም ብጽግና በዛ መልኩ ስራ እየሰራ ነው የብልጽግናን ስም ያነሱና ሲጨፍሩ የዋሉ ሰዎች በየቀኑ እየገቡ የሚፈልጉትን ያረጉ ነው ለዘመናት የቆየው ማህበረሰብ ምንም ነገር ሳያገኝ ከውጭ እየመጣ ደና ኑሮ የሚኖር የነበረው ምን የሚለው በቃ እየገባ የህብረተሰቡን ችግር ከመቅረፍ ይልቅ እያባባስ ይገኛል ስለዚህ ለውጥ የሚባል ነገር አላየንም ለውጥ የመዋቅር ለውጥ ሲመጣ ነው ለውጥ የህግ ለውጥ ሲመጣ ነው ለውጥ የኢኮኖሚ ለውጥ ሲመጣ ነው ያሳሰብ ለውጥ ሲመጣ ነው እንጂ የግለሰቦች ለውጥ አይደለም እኮ የስም ለውጥ አይደለም እኮ ለውጥ የሚባለው ስለዚህ ይሄንን ነው ለምታቸው መንግስት ለውጥ አላሳየኝም መንግስት የተሻለ ነገር አላሳየንም መንግስት ከትናንትናው ከወያኔ የተሻለ ነገር አላየውበትም ነው እኔ ቆም ወያኔ እንደዛ አምረረን ስንታገል የቆየነው እንዲህ አይነት ነገር እንዲመጣ ነበር ወያኔን አምረረን ስንታገል የኖርነው እንዲህ አይነት ዜጎቻችን በቢሉዋይ እንዲታረዱ አልነበረ ፍሬንድን ነው በአገራችን በኢትዮጵያ ምድር ሁላችንም ተከባብረን ምንኖርበት ሀገር ተፈጥራለች ብለን ያ ነው ያረግነው ዛሬ እሱ የለም ጠበቅን እኮ 6 ወር ጠበቅን ለመንግስት እኮ ትልቅ እድሜ ነው 6 ወር 3 ወር ጠበቅን 6 ወር ጠበቅን አመት ጠበቅን 2 አመት ጠበቅን 3 አመት እስከ መቼ እንጠብቅ በዛ ላይ ግድያው እየጨመረ ጥላቻው እየጨመረ መስፋፋቱ እየጨመረ ቢሮክራሲው እየጨመረ እንጂ የተሻለ ነገር እየተሰራ አላየንም ስለዚህ እንዴት ይሎት ይልቀበለው ነው በዚህ ደረጃ ሲመጡ ደግሞ መፍትሄ የሚሆነው ምንድነው ጠብቀናቸው አትሳካም አይተናቸው አልተሳካም እስከመቼ በዚህ እንሂድ ስለዚህ ያለው አማራጭ ምንድነው የሚለው ነገር ነው መፍትሄ እስኪ ማካቹ ከናንተም መላበሉኝ እኔ መፍትሄ የምለው
ይሄ ህገ መንግስት እስካልተናደ ድረስ እስካልተቀየረ ድረስ ያሉ አማራጭ ምንድነው? ሁላችንም ይመለከተናል በሚነለው ጉዳይ ላይ ተሳትፎ ማድረግ መደራጀት መተናነቅ በቃ ሌላ አማራጭ የለም። ኢትዮጵያ ከዚህ በኋላ እኮ በዚህ ሁኔታ ከቀጠልን ምን ብዬ መናገር እንደምችል አላውቅም። ግን ምንድነው የሆነው? የጎበዝ አለቃ ሀገሪቱ ይሞላታል ማለት ነው። በጎበዝ አለቃ ነው ሀገሪቱ የምትተዳደረው ማለት ነው። ጉልበት ያለው እያስተዳደረ ነው የሚሄደው ማለት ነው። ጉልበት ያለው እየጨፈለቀ ሊሄድ ነው ማለት ነው። ይሄንን ነው አሁን እየሰራ ያለው ይሄ መንግስት እንጂ እንደ መንግስት ፋንክሽናል ሆኖ የሀገሪቱን ችግር ሶልቭ በሚያደርግ መልኩ እየሰራ አይደለም። እየሰራ አይደለም፣ አይታይማ። የሀገሪቱ መዲና በሆነችው አዲስ አበባ የሚታየው የመንግስት መዋቅር አሰራር አይደለም። የተረኝነት ስሜት አሰራር ነው እየታየ ያለው። የአድሎነት ስሜት አሰራር ነው እየታየ ያለው። የኔ የኔ የሚል ስሜት እየታየ ነው ያለው። ህብረተሰቡን የማግለል ስራ ነው እየተሰራ ያለው። ይሄ ደግሞ የመንግስት ስራ አይደለም። መንግስቱ ነው ህዝብና ሀገር የሚያስተዳድር። እንዲህ አይነት መዋቅር ሊኖረው አይገባም። ስለዚህ እንዲህ ከሆነ ደግሞ አዲስ አበባ ሁላችንም የሁላችንም ሀገር ናት፣ ሁላችንም ይመለከተናልና አዲስ አበባ ውስጥ ሁላችንም በሚመለከተን የሀገሪቱ ሴንተር ነች፣ የሀገሪቱ የፖለቲካ ሴንተር ነች። ስለዚህ ሁላችንም እዛ ሄደን እንስፈር። የአዲስ አበባን ህዝብ መታደግ የሚቻለው እንደዛ ከሆነ ቅድሚያ የሚሰጥበት መንገድ ካልተደረገ አዲስ አበባ ህዝብ ስለዚህ ይመለከተዋል። ለምን ትሸሻለህ? አዴፓ ያልኩት እነዚህ ነው። ለምን ትሸሻለህ? አዲስ አበባ ቢሮውን ክፈት። የአዲስ አበባን ህዝብ አዋቅር፣ አንተም አደራጅ፣ አንተም የሀገሪቱን ፖለቲካ በቅርቡ ተሳተፍ። በየአካባቢው ያለው ማህበረሰብ ፈጥኖ ለመድረስም ፈጥኖ ለመስማትም የሀገሪቱ ሴንተር ከሆነ ቦታ ላይ ተቀመጥ። ኖ ቾይስ፣ ይህን እናድርግ ነው። ስለዚህ ይሄ ፌዴራሊዝም ይባላል። ፌዴራሊዝም የሚባለው ፋንክሽናል የሚሰራ ነገር የለም። ሁሉ ነገር የእኔ የሚል እንጂ ይሄ እናንተ አብረን እንሆን በጋራ የሚባል ነገር የለም። ስለዚህ ይሄንን ነው እንግዲህ ሁላችን እያየን ያለው። ስለዚህ መፍትሄ ሊሆን የሚችለው እነሱ በሄዱበት መዋቅር፣ እነሱ በሚሄዱበት አሰራር ተከትሎ አብሮ መጋለብ ሳይሆን እነሱን ሊያስቆም በሚችል አሰራር መስራት፣ ሊጋራ በሚችል አሰራር መስራት መግባት ኃይል ማበረ ከዚህ በኋላ ሊሆን የሚችለው የፖለቲካውን መዋቅር ማስፋት፣ ጠንካራ ሰዎችን ማስቀመጥ፣ ጉልበት ያላቸው አቅም ያላቸውን ሰዎች ወደፊት ማምጣት፣ በፌዴራል መንግስቱ ጉልህ ተሳትፎ ማድረግ፣ ያንን ነው በቃ ማድረግ የሚችለው። ኖ ቾይስ። ተሰሚነት እንዲኖረ ማድረግ፣ የሀገሪቱን ፖለቲካ እኩል ተሳታፊ መሆን መቻላል። ያን ካላደረግን ወደፊት እጣ ፈንታችን የለም። ስለዚህ እኔ በዚህ ህገ መንግስት አሁንም ደግሜም ደጋግሜም ወደፊት እሰራበታለሁ ምላችሁ ነው። በዚህ ህገ መንግስት ሊመረጡ የተሰለፉ የፖለቲካ ፓርቲዎች የኢትዮጵያ ጠላት ናቸው። ይሄን ችግር ማስቀጠል የሚፈልጉ ናቸው። ይሄን ችግር ማስወገድ የሚፈልጉ ከሆነ ግን ከምርጫ በፊት ህገ መንግስቱ ይስተካከል ነው ማለት ያለባቸው። የፖለቲካ ፓርቲ ነን የሚሉ፣ ኢትዮጵያን እንፈልጋታለን የሚሉ፣ የኢትዮጵያን ህዝቦች ወደ ሰላም እናመጣለን የሚል ኃይል መንግስትን ማሳሰብ ያለበት ጫና መፍጠር ያለበት ምንድን ነው? ከምርጫ በፊት ህገ መንግስት ይስተካከል፣ የሀገሪቱ መዋቅር ይስተካከል ነው ማለት ያለበት። ያ ሳይሆን ግን ወደ ምርጫ ብንሄድ ኢትዮጵያን ቀውስ ውስጥ እናስገባት። ስለዚህ በዚህ ነው እንግዲህ የግል ምክሬ የማስቀምጠው። ለዚህ ነው አዴፓ ራሱን አዘጋጅ ለማይቀረው ነገር። አዲስ አበባ ኦፊስን ክፈትና ሌሎች ኢትዮጵያኖችን ለማስተባበር ሞክር። ኢትዮጵያውያን እየጠፋ ስለሆነ ኢትዮጵያውያን ቢልድ ለማድረግ ጥረት አድርግ። አማራው ማህበረሰብ ብቻ አይደለም አሁን እየታረደ ያለው እሱ ነው። ነገ ግን እሱ ብቻ አይደለም የሚታረደው፣ ሌላውም ይታረዳ በየተራው ማለት ነው። ስለዚህ ኢትዮጵያዊነትን የሚያፈርሱ ኃይሎች ናቸው እየተሰማሩ ያሉት፣ እስር እየሰደዱ ያሉት፣ አቅም እየፈጠሩ ያሉት። ኢትዮጵያን ቢልድ የሚያደርጉ ሰዎች አይደሉም አቅም እየፈጠሩ ያሉት። ኢትዮጵያን ሊያፈርሱ የሚችሉ ሰዎች ናቸው አቅም እየፈጠሩ ያሉት። ይሄው በየቦታ ይነግሩናል። 3000 ዘመን ተራችን ነው፣ 1000 ዘመን ተራችን ነው፣ ሁሉም የኛ ነው የሚሉ ሰዎች ተፈጥረዋል። ይሄ አመለካከት ኢትዮጵያን የሚገነባ ሳይሆን ኢትዮጵያን የሚያፈርስ አመለካከት ነው። ስለዚህ አሁን እኔ ኢትዮጵያ ትፈርሳለች የሚለውን ነገር እንኳን ልጠቀም ባልፈልግም ምንድነው የሚመጣው ግን ወደ ትልቅ ቀውስ ውስጥ እንገባለን። አቅም ወደ መፈታተሽ ውስጥ እንገባለን።
ወያኔ እንዳደረገው ነገሮች ሁሉ እንገባለን። ስለዚህ አሁንም ቢሆን ኢትዮጵያን እንደገና ወደ ደም ውስጥ መክተት ተገቢ አይደለም ይያስባለሁ። ይሄንን ለማድረግ ደግሞ የሚሄዱበት አካሄድ ጭፍን የሆነ አካሄድ ሊያቆሙ ይገባል። ስልጣን ላይ ያሉ ኃይሎች ወደ ትክክለኛው መንገድ ይመጡ ይገባል። ምንም ነገር የመንግስት ሆኖ የመንግስት መዋቅር የሌለው መንግስት ይሄ መጀመሪያው ነው ይያስባለሁ። መንግስት ሆኖ የመንግስት መዋቅር የሌለው መንግስት ሆኖ የመንግስት ራይ የሌለው መንግስት ሆኖ እንደ መንግስት ማስተዳደር ስልትም አቅምም የሌለው ኃይል ነው ያለው። ስልትም አቅምም የሌለው ኃይል እኔ ኢንዲቪጁዋል ሰዎች ገሬ እኮ ጎበዝ ነው ገሬ እኮ እንዲህ ነው ልትሉን ትችላላችሁ። እሱ አይደለም መመዘኛው። መንግስት የመንግስት ህግ ሊኖረው ይገባል። ሀገሪቱን ሊያስተዳድርበት የሚችል መንግስት ህዝቦች እንዲታደግበት የሚችል ህግ ሊኖረው ይገባል። መንግስት የመንግስት መዋቅር ሲስተም ሊኖረው ይገባል። ይሄ በሌለበት ሁኔታ ለውጥም የለም፣ እድገትም የለም፣ መስተዳድርም የለም። የሰፈር ጎረምሳ እየሄደ እንጨት እየተከለ የፈለገው ነገር እየገነባ ይሄዳል። ይሄ ነው ያለ ለግጭት እየዳረገን ይሄዳል። ይሄ ነው ካልሆን በስተቀር ምንም የመንግስት መዋቅር አላየንም። ግልጽና ግልጽ የሆነ መዋቅር ሊኖር ይገባል። አዲስ አበባ የኢትዮጵያ ዋና ከተማ ነች ከተባለ የኢትዮጵያ ዋና ከተማ ነች ምትሆነው አንድ አካል መጥቶ የኔ ነች ሊላት አይገባም። አንድ አካል መጥቶ ሊያሽሞረሙናት አይገባም። አንድ አካል መጥቶ የፈለገውን ነገር ለመሰግሰግ ጥረት ሊያደርግ አይገባም። የኢትዮጵያኖች ነቻ ኢትዮጵያኖች ይመለከታቸዋል። ከኢትዮጵያኖች አልፎ የዲፕሎማሲ መቀመጫ ነቻ። ያንን ሊገዳደር የሚችል ኃይል መፈጠር የግድ ይሆናል ነው። እነዚህ ሰዎች በዚህ ደረጃ እንደ መንግስት ሆኖ የማይችሉ ከሆነ እንደ መንግስት የማይሆኑ ከሆነ ማህበረሰቡ በጋራ ቆሞ መንግስት እንዲሸቱ ማድረግ አለበለዚያ መፍትሄ መፈለግ ነው። That's only way. ሌላ ምንም ወይ የለንም። ሊኖረን የሚችል ወይ ይሄ ብቻ ነው። ይሄን ደግሞ እንዴት አድርገን እናምጣው የሚባለው ነገር ሶሉሽን የሚያስፈልገው ለዚህ ነው። በጋራ መቆም፣ በጋራ መደራጀት። ኢትዮጵያዊ ስሜት ያለው ኃይል ኢትዮጵያኖች ማስተባበር ይችላል። ምንም ጥያቄ የለውም። ኢትዮጵያኖች ለፊውቸራቸው ሲሉ ይሰበሰባሉ። ዘር ቋንቋ አይደለም የሚፈልጉት። በትክክለኛ በቁርጠኛ ሊመራቸው ሊያስተባብራቸው የሚችል ኃይል ከተፈጠረ ኢትዮጵያኖች ሁሉም ይቆማሉ። ኢትዮጵያን የሚገዘግዝን ኃይል ስፔሲፊክ አድርገህ አስቀምጠህ ለኢትዮጵያኖች ማስረዳት ይጠይቃል። ስራውን፣ ተግባሩን ሁሉ ነገር ምንም ልምምጥ አያስፈልገውም። ያን ካላደረግን አካሄዳችን ልክ አይደለም። ኢትዮጵያ መታደግም አንችልም በዚህ መንገድ። ስለዚህ ሀገርን እንደ ሀገር ልንቀጥል ከተፈለገ አስፈላጊ ነገሮች ልናደርግ ሁላችንም በተገቢው መንገድ ልንሰራ ይገባል የሚላለኝ እንደ ዜጋ ይመለከተኛል። ሲመለከተኝ ደግሞ የምችለው ነገር ኮንትሪቢዩት እናደርግ። አሁን ወንድሜ እንዳለው ማለት ነው እያንዳንዱ ዜጋ የዜግነት አስተዋጽኦ ያድርግ ነው። ድርሻውን ይወጣ። ከቤቱ፣ ከሰፈሩ፣ ከጎረቤቱ ከዛ ጀምሮ ድርሻውን እየተወጣ ይሄድ። ኢትዮጵያዊ ኢትዮጵያዊነትን ለመስራት ኢትዮጵያዊነት በውሸት የተመሰረተ ኢትዮጵያዊነት ሊኖር አይገባም። የውሸት ኢትዮጵያ ይለዋል፣ ውስጡን ሌላ ነገር ይሰራሉ። ይህን እኮ መጣ ሲያግበሰብሱ የነበሩ ግብስብሶች ዛሬ የት አሉ? በጀግናው ሰራዊታችን ምክንያት ተጠርገዋል። ግብስብሶቹ መንግስት አይደለም ያስወገዳቸው፣ ሰራዊታችን ያስወገዳቸው ከፍተኛ መስዋዕትነት ከፍሎ። ስለዚህ አሁንም ደግሞ የመጣው ኃይል ደግሞ በነዛ ፈለግ ተከትሎ እነሱ የሄዱበትን ነገር አጎሰብሳለሁ፣ እኔ ጉልበተኛ ነኝ፣ ሀያል ነኝ፣ ቁጥር ይበልጣል። ይህ አይሰራም። የቁጥር ጉዳይ አይደለም፣ ቁጥሩን ደግሞ አይበልጥም። እንዲህ አይነት ተረት ተረቶች ናቸው ችግር ውስጥ እየከተቱን ያሉት። ስለዚህ መንግስት ሆነ ይሄን ማስተካከል ካልቻልክ፣ መንግስት ሆነ አንዱን ተመርኩዘ አንደኛውን እያገለልክ የምትሄድ ከሆነ መንግስት አይደለህም ማለት ነው። የሰፈር ሰው ነህ እንጂ መንግስት አይደለህም። መንግስት አድሎ አይፈጽምም በህዝቦች መካከል። መንግስት አድሎ አይፈጽምም በክልሎች በክፍለ ሀገራቶች መካከል። ሁሉም የእሱ መስተዳድሮች ስለሆኑ ያንን ነው ልናደርግ ልንጠይቅ ይገባል ብዬ ማስበው። ኢትዮጵያውያን፣ እስኪ እኔ ብቻ እያወራው ነው? ሌሎቻችሁን እድሉ ልስጥ። አትታዩኝም፣ አላካችሁልኝ ምልክት። መፍትሄ
መፍትሄ በሚባለው ነገር ላይ እንነጋገር። ነገ ጠቅልሎ ሳይጨልም እንነጋገር ተገቢ ነው ያስባለሁ። ሮቴት አርጋችሁ መግባት እንድትችሉ ዳኛቸው እስኪ ሮቴት አርገ ወደ ጎን አጋድሙ ዳኛቸው እና ሁላችንም በመፍትሄው ጉዳይ ላይ ስራ ብንሰራ የምንችለው ነገር ብናሳስብ መንግስት በመንግስት ነው ያስባለሁ። ሰላም ሰላም ሳሚ ሰላም ነው። ዛሬ ጥሩ ጥያቄ እንትን ያመጣ ጥያቄ ነው ያመጣው። እንዴት አድርገው ኢንጂነር እንዳደረጉ ሰው ብዙ የተረዳው አይመስለኝም። በጣም ቁጭ ብለው ነው የሰሩት እና እነዚህ የሚደግፉት የብልጽግና ሰዎች አሁን ነገ ተነስቶ በሶማሌ እና በኦሮሞ ላይ ብጥብጥ ያነሳል፣ በአፋር እና ሶማሌ ላይ ብጥብጥ። ይሄ በሙሉ የሚያነሳው ማን ነው? ህገ መንግስት። ይህንን የሰራው ወያኔ እና ይህንን ጠቅላይ ሚኒስትሩ ሳይገባቸው የቀረ አይመስለኝም። የአዲስታም አመራሮች ሳይገባቸው ነገር ግን ለመቀየር ምን እንዳስፈራቸው አልገባኝም። ይህ ህገ መንግስት ሊታሻሽለው አይችልም። ሊሻሻል ኖሮ ሰኝ ግን የዘመን አመራሮች ስታቸው ይኮረመናሉ። ኤርፎን ይቀንሰው ይቁሙ አይፈራ አሁንስ እና ልትቀይረው ነው እንጂ የምትችለው ልታሻሽለው አትችልም። ስለዚህ ምርጫ ብለት ይሄን ነገር ተሸክመከው ስትሄድ ከምርጫው በኋላ አብሱር ብልጽግና ነው የሚያሸንፈው። ይሄ እኮ ምንም ሽሩሩ ምናምን የምታጭበረብርበት እንግዲህ ብልጽግና ይሸ አሜን ብለሽ ተቀበል። ከዛ ወዲያ ፖስት ምርጫ ብልጽግና ይህንን ነገር ተሰጥሎ ይሄ እኮ ነው ኮሽን እየተበጣበጥንበት ነው የምንሄደው። የሀገርህን ህልውና ኮሽን ውስጥ ያደረገል። አሁን ጎንደር ተወሮ ይልሃል። ጎንደር ነው የተወረረው እኮ ኢትዮጵያ ነው። ይሄ የናሽናል ሴኩሪቲ ጉዳይ ነው፣ የህዝብ ጉዳይ ነው እንጂ አማራ ክልል ተወረረ። እንዴት እንደዚህ አይነት ፍሬዝ ትጠቀማለህ? አማራ ክልል ነው ኢትዮጵያ የተወረረ። ህዝብህን ጋልቨናይዝ ለማድረግ አሰባስበህ ወደ ጦር ለሚሄድ ሚኒሊክ እንዳደረገው ቴዎድሮስ ለማድረግ እንዳደረገው እንዴት ነው የምትሄደው? የምትሄደው ምንድነው? የህዝብህን ሞራል ስነልቦና አንድ ላይ አጉርፎ የሚሄድልህ ህገ መንግስት ማምጣት አለ። ይህን ሳታመጣ እንዴት ነው ውጊያ የምትሄደው? ይሄ ነው እኮ አረቦች ይሄንን ነገር ስላወቁ ነው በዚህ በዛ የሚተረኩት። መጀመሪያ ራስህን በጣም መሬት ላይ በደንብ የጠነከረ ማንነትን ስታረጋግጥ ነው፣ ኢትዮጵያዊነትን ስታረጋግጥ ነው ወደፊት የምትሄደው። ብዙ ዝካን ዝክ ይዞ የሚሄድ ሰው ጦርነት ሊሄድ አይችልም። እግዚአብሔር ይመስገን ለጎንደር ህዝብ፣ ለአማራ ሚሊሻ ኢትዮጵያን አስከብረዋል። ይሄ ምንም የሚያሳፍር ነገር ነው። ብዙም ጊዜ በመናገር አሁን እነሱ ባይኖሩ ተዋርደን አልነበር? ተዋርደን። ስለዚህ እኔ ሌሎችም አልከፈሉም። የጀግናው መከላከያ ሰራዊታችን ብዙ ግን ያደረገው ይህ ሄልፕ ኦፍንት የአማራ ልዩ ኃይል ነው። ስለዚህ ሌላውንም እንደ አማራ ልዩ ኃይል ክልሎቹ በሙሉ ያንን ሌሰን መውሰድ አለባቸው። አይ የኔ ክልል አይደለም፣ አይ የኔ እንደዚህ እንደዚህ ኢትዮጵያ እንደዚህ አይቀጥም። ስለዚህ ይሄ ነገር ይካረም ቁጭ ብለው እንዲሰሩበት ያስፈልጋል ነው እንጂ እየተሽኮረመምክበት የምታልፈው ነገር አይደለም። ቬሪ ሲሪየስ እንትን ነው፣ ኢሹ ነው። ህገ መንግስት ሳትቀይር አምስት ሳንቲም ሊሄዳች የትም ሊሄዳች። ይሄ ነው የኔ ቪዥን። አመሰግናለሁ። ለሌላው
ይቅርታ ትንሽ ኢኮ ነበረው ወንድማችን በእንት ስለገባ ትልቁ ነገር ይሄ ነው። እንግዲህ ብዙ ጊዜ በተደጋጋሚ ምንሰራበት ነው ህገ መንግስቱ ነው ችግር ያለበት ነው ምንለው። አሁን ደግሞ ግጽግና ህገ መንግስቱ ችግር ያለበት ነው። እኔ በነገራችን ላይ ወያኔ ድሮ ሚልን ነገር ቃል ብልጽግና አልቀየረው። ወያኔ እያንዳንዱ ነገር ብታዩት ወረቀት ላይ እኮ ትክክል ነው ያለው፣ ያፈጻጸም ችግር ነው ያለው። እንግዲህ አሁን አስቡት፣ የማይፈጸም ነገር ወረቀት ላይ አስፍረው ያፈጻጸም ችግር ነው እያሉ እስከ መጨረሻ ሞታቸው ድረስ ይህንን ሲያወሩ የነበሩት ያፈጻጸም ችግር ነው፣ ያፈጻጸም ችግር ነው።